iPhone ከትላንት ወዲያ ማለትም ሴፕቴምበር 12 አዲሱን iPhone 15፣ iPhone 15 Plus እንዲሁም iPhone 50 Pro እና Pro Maxን ይፋ አድርጓል። በጣም ብዙ ሰዎች እንግዲህ ሲጠብቁትና ምን አዲስ ነገር ይዞ ይመጣል ሲሉ ነበር። እናም በዛሬው ቪዲዮ አዲሱ iPhone ይዞ የመጣቸውን ታላላቅ ለውጦችና መሻሻሎችን አብረን እናያለን። ለዚህ ቻናል አዲስ ከሆኑ እንግዲህ ሰብስክራይብ በማድረግ ይቀላቀሉን እያልኩኝ በቀጥታ ወደ ቪዲዮ አመራችኋለሁ። በመጀመሪያ የምናየው አዲሶቹ አይፎኖች በምን አይነት ከለር እንደመጡ ነው። ይህም ፕሮ እና ፕሮ ማክስ በአራት አይነት ከለር የመጣ ሲሆን እነሱም ብላክ ታይታኒየም፣ ዋይት ታይታኒየም፣ ብሉ ታይታኒየም እና ናቹራል ታይታኒየም ናቸው። አይፎን 50 እና 15 ፕላስ ላይ ደግሞ አምስት አይነት ከለር አማራጭ መጥቷል። እነሱም ፒንክ፣ የሎ፣ ግሪን፣ ብሉ እና ብላክ ናቸው። ትላልቅና ትናንሽ ለውጦችን አንድ ባንድ እንመለከታለን። በቅድሚያ ግን ሁሉም የያዙትን ስፔክ ልንገራችሁ። መጀመሪያ ከአይፎን 50 እና 15 ፕላስ እንጀምር። እንግዲህ እነዚህ አዲሶቹ አይፎኖች ላይ እስከ 2000 ኒት አውትዶር ብራይትነስ ጨምሮበታል። ይህም ከአይፎን 14 ሁለት እጥፍ ብራይትነሱን ጨምሯል ማለት ነው። ዲስፕሌይ ሳይዙ ደግሞ የአይፎን 15 6.1 ኢንች ሲሆን የአይፎን 15 ፕላስ ደግሞ 6.7 ኢንች ነው። ዲዛይኑ ላይም ትንሽ ለውጥ አድርጓል። እንደምታዩት የሚያምር ኤጅ ጨምሮበታል ካሜራው አካባቢ። ወደ ካሜራው ስንመጣ ደግሞ ለመጀመሪያ ጊዜ ሁሉም የአይፎን 15 ሲሪሶች ላይ 48 ሜጋፒክሰል ሜን ካሜራን ጨምሯል ማለት ነው። ይህም እጅግ በጣም የሚያምሩ ፎቶዎችና ቪዲዮዎችን ለመቅረጽ ይጠቅመናል። ሁለተኛው ሌንስ ደግሞ 12 ሚሜ ቴሌፎቶ ሌንስ ነው። ይህም አይፎን 15 እና 15 ፕላስ ላይ የምናገኘው ይሆናል። የሰልፊ ካሜራ ወይም ፍሮንት ካሜራው ደግሞ 12 ሜጋፒክሰል ሲሆን ፕሮሰሰሩ ደግሞ አምና ያስተዋወቁት A16 ቺፕ ነው። ሪፍሬሽ ሬቱ ደግሞ 60 Hz ነው። አይፎን 15 ፕሮ እና ፕሮ ማክስ ደግሞ ዲስፕሌው የአይፎን 15 ፕሮ 6.1 ኢንች ሲሆን የፕሮ ማክሱ ደግሞ 6.7 ኢንች ነው። ካሜራ ደግሞ 3 ካሜራ ሲኖረው የመጀመሪያው 48 ሜጋፒክሰል ሜን ካሜራ ሲሆን ሁለቱ ሌንሶች ደግሞ 12 ሜጋፒክሰል ናቸው። የፍሮንት ካሜራ ወይም የሰልፊ ካሜራ ደግሞ 12 ሜጋፒክሰል ነው። ተመሳሳይ ነው ማለት ነው ከአይፎን 15 እና 15 ፕላስ ጋር። ወደ ሪፍሬሽ ሬቱ ስንመጣ 120 Hz ነው። ፕሮሰሰሩ ደግሞ አዲስ ያስተዋወቁት A17 ፕሮ ቺፕ ነው። አሁን ደግሞ ትናንሽ ለውጦችን እንመልከት። አምና የወጣው አይፎን 14 ፕሮ ማክስ ላይ ብቻ የምናገኘውን ዳይናሚክ አይላንድ አሁን ደግሞ ሁሉም የአይፎን 15 ሲሪሶች ላይ እናገኛለን። ሌላው ደግሞ ሁሉም ላይ የ48 ሜጋፒክሰል ሜን ካሜራ እናገኛለን። እና ወደ ዲዛይኑ ስንመጣ እንግዲህ ቀደም እንደነገርኳችሁ ትንሽ የዲዛይን ለውጥ አድርጓል። ፕሮ እና ፕሮ ማክሱ ላይ ደግሞ ከዚህ በፊት ባልተለመደ መልኩ ፍሬሞቹ ላይ እንግዲህ በታይታኒየም ነው የተጠቀሙት። ወደ ትላልቅ ለውጦቹ ስንሄድ ደግሞ አይፎን በሴፕቴምበር 12 2012 ነበር ለመጀመሪያ ጊዜ ላይትኒንግ ኬብል ነው ያስተዋወቀው። ከዛን ጊዜ ጀምሮ እንግዲህ እስካሁን ላይትኒንግ ኬብል ነበር የሚጠቀሙት እና ብዙ ሰዎችም እዚህ ላይ ቅሬታ ነበራቸው። አሁን ግን አይፎን በስተመጨረሻም በአይፎን 15 ሲሪሶቹ ላይ አሁን ላይ ሁሉም ካምፓኒ የሚጠቀሙትን USB ታይፕ ሲን አስተዋውቋል። ከዚህ በኋላ እንግዲህ USB ሲን ነው የሚጠቀሙት ማለት ነው። ይህም በጣም ትልቅ ከሚባሉት ለውጦቹ የመጀመሪያው ነው በዚህ አመት። እንግዲህ አሁን ላይ ብዙ ሰዎች ስለዚህ ነገር እየተነጋገሩ ይገኛል። ነገር ግን እንደተለመደው ፕሮ እና ፕሮ ማክስ ላይ የተለያየ ፊቸሮችን ስለሚጨምሩ ፕሮ እና ፕሮ ማክስ ላይ USB 3 ስፒድን ነው የሚጠቀሙት። ይህም ማለት እጅግ በጣም ፈጣን የዳታ ትራንስፈር ስፒድ አለው። አይፎን 15 እና 15 ፕላስ ላይ ደግሞ USB 2 ነው የሚጠቀሙት። እንግዲህ የእነዚህንም ለውጦች ሳብራራላችሁ USB 2 ኬብል ዳታ ትራንስፈር ፍጥነቱ 480 ሜጋባይት ፐር ሰከንድ ሲሆን የዩኤስቢ 3 ኬብል ደግሞ 4.8 ጊጋባይት ፐር ሰከንድ ዳታ ትራንስፈር ስፒድ አለው ማለት ነው። እና ይህ በጣም ከፍተኛ ልዩነት አለው በሁለቱ መሃል። ሁለተኛው ደግሞ አክሽን በተን ሲሆን ከዚህ በፊት ሳይለንት በተን የነበረበት ቦታ ላይ ዘንድሮ በአክሽን በተን ቀይረውታል። ይህም የምትፈልጉትን ሾርትከቶች ወይም አፖች በቀላሉ ለመክፈት ይጠቅማቸዋል። ለምሳሌ ፍላሽ ላይት፣ ማግኒፋየር፣ ቮይስ ሚሞ እና የመሳሰሉትን በቀላሉ ለመጠቀም ያስችላል። እና አሁን እንዴት በቀላሉ ሳይለንት ማድረግ እንችላለን ካላችሁኝ ደግሞ አክሽን በተን ላይ ማስተካከል ይቻላል። ይህም በተኑን በደንብ በመጫን ወደ ሳይለንት ሞድ መግባት ይቻላል። ሶስተኛው ደግሞ ፕሮ ማክስ ላይ ለመጀመሪያ ጊዜ 4K በ60 FPS ፕሮሬስ ይዞ መጥቷል ማለት ነው። ይህም የሲኒማ ሌቭል ቪዲዮዎችን ለመቅረጽ ያስችላል። እንዲሁም የሚገራርሙ ሃይ ኳሊቲ ስሎ ሞሽን ቪዲዮዎችን ለመቅረጽ ያስችለናል። እና ደግሞ ካሜራ ላይ ሌላ አንድ ለውጥ ያመጡት ነገር ቢኖር
ቴሌፎቶ ሌንሱ ሲሆን ፕሮ ሞዴሎቹ ላይ እንግዲህ እነሱ እንደሚሉት በስልካችን 7 ሌንስ ይዘን እንደመሄድ ነው ብለዋል። ሃይ ኳሊቲ ፎቶዎችን ዙም አድርገን ማንሳት የምንችልበትን አቅም አካቶ መጥቷል። እንግዲህ እንደሚታወቀው አይፎን ከጊዜ ወደ ጊዜ የካሜራ ኳሊቲውን እያሻሻለ መጥቷል። አንድ ሌላ ያሻሻሉት ደግሞ ፖርትሬት ሞድን በቀላሉ እንዴት ኤዲቲንግ ላይ እንደምናገኝ ነው። ይህም ማለት ፎቶውን ካነሳነው በኋላ ኤዲት በምናደርግበት ሰዓት ፖርትሬት ሞድን ኤዲቲንግ ላይ ማስተካከል እንችላለን። በቀላሉ ፎከስ እና ዲፎከስ ማድረግ እንችላለን። አሁን አይፎን 15 ፕሮ ሁለቱን ሌንስ በመጠቀም 3D ቪዲዮዎችን በቀላሉ መስራት እንችላለን። የመጨረሻው ትልቁ ለውጥ ደግሞ A17 ፕሮ ቺፕ ነው። ይህም አስገራሚ ፕሮሰሰር ነው ተብሎ ተነግሯል። በተለይ ለጌም አፍቃሪያን ትልቅ ዜና ነው። እስካሁን አይፎን ላይ ታይቶ በማይታወቅ መልኩ የጌሚንግ ኤክስፒሪየንሳችሁን በእጥፍ የሚጨምረው A17 ፕሮ ቺፕ አካቶ መጥቷል ማለት ነው በዚህ ስልክ። በስተመጨረሻም እንግዲህ ዋጋቸውን ልንገራችሁ። አይፎን 15 በ128 ጂቢ $799 ሲሆን አይፎን 15 ፕላስ ደግሞ በ128 ጂቢ $899 ነው። እንግዲህ ስቶሬጁ ከፍ እያለ በመጣ ቁጥር ዋጋውም እንደዛውም እየጨመረ ይሄዳል ማለት ነው። አይፎን 15 ፕሮ ደግሞ በ128 ጂቢ $999 ሲሆን አይፎን 15 ፕሮ ማክስ ደግሞ በ256 ጂቢ $1199 ነው። እንግዲህ በዚህ አመት ዋጋቸው በጣም ይጨምራል ተብሎ ሲጠበቅ ነበር። እንደምናየው እንግዲህ ዋጋው ተመጣጣኝ ነው ማለት ነው። ከዚህ በፊት እንደነበረው ነው። ምንም አይነት ለውጥ አላረጉም። እንግዲህ ቤተሰቦች በዛሬው ቪዲዮ ብዙ ነገር እንዳወቃችሁ አልጠራጠርም። ለዚህ ቻናልም አዲስ ከሆኑ ሰብስክራይብ በማድረግ ይቀላቀሉ እያልኩኝ በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ሃስታ ላ ቪስታ